ሻረፍት በኋላ ያለውን ቀጣይ ጥያቄዎች ላይ ምላሽና ማብራሪያ ይቀጥላል። አመሰግናለሁ የተከበረው አፈ ጉባኤ። የተከበራችሁ የምክር ቤት አባላትም እንዲሁ አመሰግናለሁ። ቀደም ሲል በኢኮኖሚ ጉዳዮች ላይ ጊዜ ወስደን ስላየን አሁን በሰላምና በሌሎች ጉዳዮች ላይ በተነሱ ጥያቄዎች ላይ መጠነኛ ማብራሪያ እሰጣለሁ። ሰላም በሚመለከት ሰላምን አስተካክሎ ለተነሳው ጥያቄ ያለው መሻት ሰላም እንዲኖር ያለው ፍላጎት በጣም ትክክል ነው። ሰላም በጣም ወሳኝ መሰረት ስለሆነ ሁላችንም ለምናስበው ነገር የተከበራችሁ አባላትን በዚያው መንገድ ማንሳታችሁ ተገቢ ነው። እንግዲህ ሁላችሁም እንደምትገነዘቡት ሰው የሚያመዛዘን ፍጡር ነው። ከፍጥረታት የሚለየው ነገር አመዛዝኖ በዝቅተኛ ወጪ ከፍተኛ ጥቅም የሚያስገኙ ነገሮችን ይመርጣል ተብሎ ይታሰባል። ለሚያገኘው ጥቅም የማይተካከል ከፍተኛ ወጪን አይመርጥም። ለምሳሌ ለዲሞክራሲ ስርዓት ግንባታ ከመሞት ከመግደል በሰላማዊ መንገድ መታገል ጊዜም ቢወስድ ውጤቱ የተሻለ ስለሆነ ሰው እንደዚያ አመዛዝኖ ይመርጣል። ከኃይል ይልቅ ሰላም በእጅጉ አዋጭ መንገድ ነው። ኃይል ግልፍተኝነት ስሜት ስላለበት ያልተገባ ጉዳት ያመጣል። መሳሪያ ሲያዝ ብቻ አይደለም፣ ከመሳሪያ ውጭም ቤት ውስጥ ኃይል ስንቀላቅል ያለው ግንኙነትና ከኃይል ውጭ ያለው አንድ አይደለም እና ሁሌም ከኃይል አማራጭ ይልቅ የሰላም አማራጭ ውጤቱ ከፍተኛ ነው፣ ተመራጭም ነው። ነገር ግን በሰላም መኖር በአነስተኛ ኢንቨስትመንት የተሻለ ነገር ማምጣት ተመራጭ የሆነባቸው ሰዎች፣ ከባቢዎች፣ ስብስቦች ቢኖሩም አልፎ አልፎ ያን አማራጭ የማይመርጡ ሰዎች ደግሞ አሉ። 100% ሰው አመዛዛኝ ስለሆነ ሁሉም ሰላም ይሻል ሰላም ይፈልጋል ማለት አይደለም። ለዚያም እንግዲህ መንግስታት በዓለም ላይ ለዜጎች መኖሪያ ቤት ይገነባሉ፣ ማረሚያ ቤትም ይገነባሉ። ምክንያቱም መኖሪያ ቤት መገንባት ብቻውን ሰላም አያረጋግጥም። ሰላም፣ ልማት፣ ስራ መፍጠር በጣም አስፈላጊ እንደሆነ ሁሉ ማረሚያ ቤት መገንባትም ያስፈልጋል። ለዚህ ነው ያደጉትም ሀገራት ጭምር የሚገነቡት። እኛ 248,000 የድሃ ቤት ገነባን ባልኳችሁ ቁጥር ልክ ማረሚያ ቤት አልገነባንም፣ ግን መገንባት አለብን። ቁጥሩ ቢያንስም መገንባት አለበት። አብዛኛው መኖሪያ ቤት፣ አብዛኛው የንግድ ቦታ፣ አብዛኛው ለውጥ የሚያመጣ ትንሽም ቢሆን ግን ማረሚያ ቤትም ያስፈልጋል። ይህንን ባላንስ መጠበቅ አስፈላጊ ነው። ምክንያቱም ሰው ሁሉ ሰላም ይፈልጋል፣ ሰው ሁሉ ለሰላም ይሰራ ብሎ በጥቅሉ ማየት ያስቸግራል። ባለፉት ዓመታት ያየነው ልምድ የሚያሳየው እንደዛ አይደለም። እኛ ከማንም በላይ ሰላም እንፈልጋለን። በተደጋጋሚ እንዳነሳሁት በጣም በልጅነት ወራት ክላሽ ተሸክመን ስለኖር ክላሽ መሸከም ምን ያህል ጉዳት እንዳለው ይገባናል። ጦርነትን እናውቀዋለን። በወሬ አይደለም፣ በተግባር እናውቀዋለን እና አንፈልገው። ብዙዎችን ቀጥፎብናል፣ አንፈልገው። ሁለተኛ ህልም አለን። በዚህ ሀገር ላይ የሚጨበጥ ለውጥ ማምጣት እንፈልጋለን። ያን ለማድረግ ደግሞ ሰላም በእጅጉ ያስፈልጋል። ሰላም በተሟላ ሁኔታ ማረጋገጥ ካልተቻለ የምናስበውን እድገት ማምጣት እንቸገራለን። እና ሰላም የምንመኘው የምንፈልገው ጉዳይ እንደሆነ በሁላችሁም ከግምት ቢገባ ጥሩ ነው። ለምሳሌ የሰላም አማራጭ አትመርጡም ወይ በግልጽ አታውጁም ወይ ለተባለው በተደጋጋሚ ማወጃችን እናንተም ህዝቡም ያውቃል። የሀገር ሽማግሌዎች ልከን በእንብርክክ መመለሳቸውንም እናንተም እኛም እናውቃለን። ግን አሁንም
አሁንም ለምሳሌ እርሶ በሰላም በኩል እኛና ምን የሚቃወሙት ሰዎች ማቃረብ ከቻሉ በሩ ክፍት ነው። እኛ ምንፈልገው ሰላም ስለሆነ አነጋግረው ቢያመጣቸው ደስ ይለናል። ከዚህ ቀደም እንዳነሳሁት የተከበረው ምክር ቤት ማወቅ ያለበት ጉዳይ በአማራ አካባቢ የሚንቀሳቀሱ በኦሮሚያ አካባቢ የሚንቀሳቀሱ ኃይሎች ንግግር የለን እንዳይመስላችሁ። ግን ንግግር የሚያደርጉና ሰላም የፈልጉትን ሰዎች እንዴት ተነጋገራለ ከዚህ መንግስት ጋር ብሎ የሚወቁ ሰዎች ደግሞ አሉ፣ እዚህም አሉ፣ እዛም አሉ። እና እነዛ ሰላም ፈላጊዎቹ ትንሽ ደበቅ ይላሉ እንጂ ንግግር የለም ማለት አይደለም። መጠየቅ ብቻ ሳይሆን ንግግርም ጀምረናል። ግን ለቀረውስ እርሶም ያግዙን። እኛ እንፈልገው ሰላም ሰላም ነው። አንድ ወንድም ገለ ምን እናገኛለን? በዚያ መንገድ ማንም እንደማያሸንፈን እናውቃለን። ማንም ስጋት ኖሮብን አይደለም። ግን ምን ያደርግልናል? እኛ ብንገዳደል ምን ፋይዳ አለው? አይጠቅምም። የሚያስፈልገው ሰላም ነው። ይሄ ግን እርስዎም እንደሚገነዘቡት ብዙዎቻችሁ እንደምታውቁት ወደ ኋላ መለስ ብሎ ማየት ጥሩ ነው። የኢትዮጵያ ታሪክ ባለፉት 70-60 ዓመታት ፓርቲ የሚባል እሳቤ የተዋወቅንበት፣ ርዕዮተ ዓለም የሚባል ንትርክ የጀመርንበት፣ ሰልፍ ድጋፍም ይሁን ሰላማዊ ሰልፍ የሚባል ነገር የጀመርንበት፣ የፖለቲካ ንትርክ በህቡ መደራጀት፣ ፖለቲካል ኢንትሪግ፣ የውሸት ፕሮፓጋንዳ ማጠልሸት በስፋት የተማርንባቸው ዘመናት ናቸው። ከዚያ በፊት ኢትዮጵያ ውስጥ ሽፍታ ነበረ። ሽፍታን በአዲስ መንገድ ስሙን አሻሽለን የትጥቅ ትግል ብለን ደግሞ የጀመርነው አንድ 50-60 ዓመት ይሆናል። ጥቂት ሽፍቶች በተሰባሰበ ሽፍታ ታጋዮች ተብለው ኢትዮጵያ ውስጥ ባለፉት 60-70 ዓመታት ከየቦታው ከየአቅጣጫው አለ። ይሄ ጉዳይ በብዙ መንገድ ጉዳት አምጥቷል። አንደኛ ጉዳት መነሾ የሚያደርገው ኃይል በኃይል ፍላጎቴን አሳካለሁ ይላል። ሁለተኛ ፍረጃ ይፈርጃል፣ የፈለገውን ሰው ስም እያወጣ ነው የሚውለው። ሶስተኛ ጥላቻ፣ የሚታገለው ሀገር ለማስተዳደር የሚታገለው መንግስት ለመሆን አይመስልም። በጣም ከፍተኛ የጥላቻ ስሜት አለ። ይሄ አይጠቅምም። ጥላቻና ኃይል ለማንም አይፈይድም። በተግባር ደግሞ አየነው። ፓርቲዎች እኮ አይንና ናጫ ሆነው ተጠፋፍተዋል እኮ ኢትዮጵያ ውስጥ። የአንድ ትምህርት ቤት ተማሪ፣ የአንድ ቤተሰብ ልጆች፣ የአንድ ጎረቤት ልጆች የዚኛውና የዚኛው ፓርቲ ነን ብለው ተጠፋፍተዋል። በእንትን መቃብር ላይ እንትን እንገነባለን፣ ኤክስ ካልሞተና መቃብሩ ካልተሰራ በስተቀር ዋይ አይገነባም ብሎ የሚያስብ በጣም ዳይኮቶሚ ላይ ቤዝ ያደረገ ፖለቲካ 50-60 ዓመት አካሂደናል። ኪሳራ ነው፣ ጥቅም የለውም። ይሄ ነገር ጥቅም የለውም ሲባል የተከበረው ምክር ቤት በአንክሮ እንዲገነዘብ የምፈልገው ነገር ለእኛ ብቻ አይደለም፣ ለዓለም ጥቅም የለውም። ማኦ የቻይና ኮሚኒስት ፓርቲ ሊቀመንበርና የቻይና የመጀመሪያው ከነጻነት በኋላ ፕሬዝዳንት የሆነው ሰው በጣም ሲበዛ ጀግና ሰው ነው። የቻይና አርሚ ተዳክሞ ፈርሶ ሊጠፋ በደረሰበት ጊዜ ያን አርሚ ከአንድ ጫፍ ሌላ ጫፍ ለቀናት ለወራት በእግር ተጉዞ እንዲሄድ አድርጎ መልሶ አደራጅቶ ኮሚንታንግ የተባለውን መንግስት አሸንፎ በ1949 ቻይናን ከኮሚንታንግ ነፃ ያወጣና ባለፉት 75 ዓመታት አምስት ገደማ መሪዎች ተቀያይረው ከድህነት ከችግር ቻይናን ከፍተኛ ሀብት ያላት ሀገር ያደረገው የመጀመሪያው ሰው ነው። ማኦ በጀግንነቱ በትግሉ ኮሚንታንግን አሸንፎ ቻይና ነፃ ያወጣ እንጂ የቻይናን ኢኮኖሚ ማሳደግን አልቻለም፣ መቀየር አልቻለም። በእኛ በአፍሪካ ውስጥ የታንዛኒያው ኔሬሬ በጣም ጀንትል ሰው ነው። ታሪኩን ስታገላብጡ በጣም ጨዋና ጀንትል ሰው ነው። የታንዛኒያን ሕዝብ ከኮሎኒ ነፃ ለማውጣት ከፍተኛ ተጋድሎ አድርጓል፣ አሸንፏል። የታንዛኒያን ኢኮኖሚ ግን መፍታት አልቻለም። የዛምቢያው ኬኔት ካውንዳ
በጣም ተመስጋኝ ማይ ነው አፍሪካ ውስጥ የነጻነት ታጋይ ነው አሸንፏል ነጻ አውጥቷል የዛምቢያን ኢኮኖሚ ግን መቀየር አልቻለም እንደዚህ በሽፍትነት በትጥቅ ይመጡ ሰዎች የሀገር ኢኮኖሚ ስታክ እንዲያደርግ ያደርጋሉ የኛንም ኤክስፒሪንስ መውሰድ ትችላላችሁ ዓለም ላይ ያለው ለምምድ ይሄ በጦርነት አሸንፈናል የሚለው ፎርስ በሪፎርም የሀገር ኢኮኖሚ ሲያንሰራራ አይታይም ለምን ሁሌ በኃይል ይመስለዋል ሽፍትነት በውጊያ ጊዜ ያግዛል ኢኮኖሚ ግን ጥበብ ይፈልጋል ሽፍትነት አይፈልግም በዚያ መንገድ የመጡ መንግስታት የትም ቦታ ብትዞሩ በጣም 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 ሬር ነው ከነጻነት በኋላ ኢኮኖሚ ገንብተው ደህነት ቀንሰው አይታዩም ከዚያ ወጭ የመጡትሳ እነሊም ብትወስዱ የሲንጋፖሩ ኮሪያ ብትሄዱ ከነዛ ከሽፍታት ውጭ የመጡ ሰዎች ደግሞ አገር ሲቀይሩ ይታያል እና በጥቅልም ጥቅም የለው አሁን ባለው ለምምድም ጥቅም የለውም እና ቢቀር ወደ ሰላማዊ ትግል ወደ ንግግር ወደ ሐሳብ ቢመጣ ጥሩ ነው ይህ ስብራት ኢትዮጵያን ጎርቷል በሄንበት ሀገር ሁሉ የሚገባን ነገር ምን ያክል ኋላ ቀሮች እንደሆነ እናንተም ተዛባላችሁ ተስፋ አደርጋለሁ እኔ በሄድኩበት ሁሉ ታመሜ ነው መለሰው አንዳንድ ጊዜ ማይቻል ቢሆንም ይህ 67 ዓመት የኢትዮጵያ ታሪክ በኮምፒውተር ቢሆን ተቆርጦ ቢጠፋ ከውስጥ ይየማስባለሁ አላስፈላጊ መባላት ብቻ ከሰው ሁሉ ኋላ ያስቀረ ዘመን ነው ምንም እንትና ከእንትና የሚባለው ያው ነው ሁሉ ስንዴ እንድናመርት ኢኮኖሚ እንዲያድግ ደህነት እንዲቀር አላገዘንም አሁንም አይጠቅመንም ከየትኛውም ጫፍ ይምጣ አይጠቅመንም በዚህ ምክንያት ሰላሙ በእጅጉ ያስፈልገናል በምክንያት የሚያስብ ስሜትን ረገብ ያደረገ የፖለቲካ ሂደት ሐሳብ አልቦ ትግል ምንም ፍሬ የለውም ተመልከቱ ኦነግን 50 ዓመት በኦነግ ትግል የኦሮሞዝ ምን ጥቅም አገኘ ቁጭሎ መገምገም ያስፈልጋል ድካም በሌሎችም ፓርቲዎች ሰክኖ ሰው ሳይሞት ንብረት ሳይወድም በንግግር በሐሳብ እየተወዳደሩ የሚከድበት መንገድ መፍጠር ያስፈልጋል እኛ ለዚያ ብለን ነው እንደመጣን ኑ ብለን ሁሉንም ጠርተን አብረን እንስራያል ነው አሁንም ምርጫችን እሱ ነው ለምን ኢትዮጵያ ማደግ አለባት ኢትዮጵያ መበልጸግ አለባት ኢትዮጵያ መቀየር አለባት ልጆቻችን መልሰው ደሃገር መውረስ የለባቸውም ኢትዮጵያ ነኝ የሚል ሰው ሁሉ በዚያ ሐሳቤ ውስጥ ቢሰራ መልካም የተነሳው ጥያቄ ከቅንነትና ከሰላም ፍለጋ ስለሆነ አብዛኛውን በዚያ መንፈስ ነው መውሰድ የምፈልገው ጥቂት ጉዳዮች ብቻ ነው ማረም የምፈልገው አንደኛ በሁለት ወር እንቆጣጣራለን ብላችሁ ገብታችሁ የተባለው ምን እንቆጣጣራለን እኛ እኮ ክልሉን በህጋዊ መንገድ በመርጫ ያሸነፍንበት ክልል ነው ምንድነው እንቆጣጣረው ከማንም እንቆጣጣረው በአንጻሩ ያልተሳካው በሁለት ሳምንት ይሄን አረፋ መንግስት አባረረ 4 ኪሎ ያባቶችን ርስት ወርሳለው ያለው አልተሳካለት እንጂ አማራ ክልል ክልላችን ነው አማራ ህዝባችን ነው ምንም እንቆጣጣረው የለም አብረን ይኖር ነው አብረን ይታገል ነው አብረን ኖራለን እንደዛ አይነት ሁለት ወር ሶስት ወር የሚባል እቅድ ከኛ ሳይሆን እኛን በቀላሉ ገፍትረው ካሰቡ ሰዎች ዘንድ አይነበረ ነው ቦታውን አሳስተው ሆነ አድራሻውን ብቻ እንዲያስተካክሉ ለማለት ነው የርሱ ሐሳብ አብዛኛው የሚያጠነጥነው ሰላም ለማት አንድ እንሆን ነው እሱ 100% ከርሶ ጋር ነው ለውጥ የለውም ሁለተኛው ቢታረም ብዬ ማስበው የአማራ ክልል ባለፈው አመታት እስር ጉዳት ችግር ያው እንደሰሙት ነው እንግዲህ የቁጫም ችግር ምናምን ነው የኦሮሞም ሲጠየቅ ችግር ምናምን ነው ይሄ በቃ የሰፈሩን ብቻ የሚያስብ ኃይል ሁሉ ግዜ እንደዛ ነው የራሱን ብቻ ነው የሚያየው ለምሳሌ እርሶ አማራ ክልል እስረኛ አሉና ከዛ ደግሞ አንድ ወንድሜ 40 ምንጭ እስረኛ አሉ ወለጋም ብንቀጥል እንደዛ ነው ባህሪው ይሁንና እኔ አማራ ክልል ያለኝ ለመምድ ባለፉት 6 አመታት አማራን የኢንዱስትሪ ማዕከል አድርገናታል አማራ ክልል ይሄን ማያምን በቁጥር ኮምቦልቻ ሂዶ ይቁጠር ደብረ ብርሃን ይቁጠር ባህር ዳር ይቁጠር ኢቭን ቡሬ ይቁጠር ጨርቃጨርቅ ሲሚንቶ ማርብል ግራናይት
በጣም ብዙ ፋብሪካዎች ኢንዱስትሪ ፓርኮች አማራ ክልል አቋቁመናል። የዘይት ፋብሪካዎች ብዙ ብር አግዘን አቋቁመናል። አማራ ክልል የብልጽግና መንግስት የፈጠረውን ኢንዱስትሪ በየትኛውም ዘመን አግኝቶ ያውቃል። በወሬና በመናምን ስለተደባበቀ እንዳትሸወዱ፣ እውነታው እሱ ነው። ሁለተኛ መንገድ፣ ከፍተኛ የመንገድ ችግር ነበር። አማራ ክልል ከፍተኛ ጥረት ተደርጓል። እንግዲህ ሁሉ ተሟልቷል ብዬ ባላስብም ከፍተኛ ጥረት ተደርጓል። ለምሳሌ ባህር ዳር እርስዎ እንደሚያውቁት እኛ አልመረጠንም፣ ልክ እንደ ቁጫ እንደ ሰላም በር። ግን በስራ ማሳየት ስላለብን በኢትዮጵያ ሰርተን የማናውቀውን ድልድይ የሰራ ነው ባህር ዳር ነው። 30 ገደማ ኪሎ ሜትር መንገድ የምንሰራው ባህር ዳር ከተማ ነው። የኮሪደር ልማት የምናለማው ባህር ዳር ከተማ ነው። ኢንዱስትሪያል ፓርክ የሰራ ነው ባህር ዳር ከተማ ነው። ለምን? ህዝባችን ያ ሰርቪስ ይገባዋል ብለን ስለምናምን። እርስዎ ይገነዘባሉ ብዬ ተስፋ አደርጋለሁ። አሁን እኮ ጎንደር ቢሄዱ ያ ስልጡን ህዝብና ሀገር ከሰባ ሰማንያ ዓመት በኋላ ዞር ብሎ የሚያየው መንግስት ያገኘው እኮ አሁን ነው። አሁን ፋሲል እኮ ቀንና ማታ ይገነባል። ከፋሲል ቀጥሎ ያለው አቤት አደባባይ እኮ የእኛን አቤት አደባባይ እንትን መስቀል አደባባይ ይሄን መስቀል አደባባይ በሚያክል መንገድ የተገነባ ነው ያለው። ፒያሳ እኮ እያሸበረቀ ነው ያለው። ጎንደር እውነተኛ ቦታዋን እኮ እየያዘች ነው። መገጭ እኮ 18 ዓመት ከቆመ በኋላ 7 ቢሊዮን ብር መድበን ቀንና ማታ ይሰራ ነው። ሀይቅ ዘመናችን በሙሉ የነበረ ነው እንዳውቁት ነው። ሀይቅ አሁን እኮ ነው በገበታ ለትውልድ ይሰራ ነው ያለን። ጎርጎራን እኮ ሰርተን አሳይተናል። አማራ ክልል ላይ እኛ ልማት ነው እያመጣ ያለ ነው። ልማቱን እንደ ልባችን እንዳንሰራ ያደናቀፉን ሰዎች ግን አሉ። እርሱን እርስዎ ያግዙን፣ ይመለሱ፣ አብረን እናልማ። እዛ የሚፈሰው ጥይት ድካም ተሰብስቦ በጣም ብዙ ቁም ነገር ሊሰራ ይችላል። ለምሳሌ እርሻን በሚመለከት እርስዎ እንደሚያውቁት ከፈለጉም ዳታ ቼክ ያድርጉ። ዘንድሮ ባለፈው ክረምት አማራ ክልል ሊያሰራጭ ነው ማዳበሪያ ብዛት ከጥቂት ዓመታት በፊት ካለው በደብል ይበልጣል። በዚያ ልክ ማዳበሪያ ተሰራጭቶ አያውቅም። በኢትዮጵያ ታሪክ ውስጥ ልማት ፋሲል ግንብን፣ ማዳበሪያ በየቀበሌ ማድረስን በወታደር እያጀበ የሚሰራ መንግስት እኮ ነው። እንዴት አሳሪ መንግስት ይባላል? ልማት በወታደር ጠብቆ የሚያሰራ ተቀናቃኝ የሚባል ደግሞ ልማት የሚያደናቅፍ ተማሪዎች የሚያደናቅፍ ይህን የአማራ ህዝብ በደንብ ይገነዘባል፣ ያስተውላል። ህዝቡን የእርሶን ያህል ብዬ ባልዳፈርም አውቀዋለሁ። አስተዋይ ህዝብ ነው። ማን እንደሚሰራለት ማን እንደሚያወራለት ያውቃል። ይሄ ይጠፋዋል ብዬ እኔ አልገምትም። ይልቁንስ ደብረ ማርቆስ ኮሪደር ጀምረን ትንሽ ማሸብረቅ ጀምራለች ከተማዋ። ግን የንጉሥ ተክለ ሃይማኖት ቤተ መንግስት ግቢ ገና ስራ አልጀመረም። ምን አለ እርሶ የእርሶን ፓርቲ አስተባብረው ሀብታም አስተባብረው ያንን ቤተ መንግስት ቢያድሱልን። የጮቄ ተራራ እርሶ እንደሚያውቁት ምዕራብና ምስራቅ ጎጃምን ያገናኛል። በጣም የሚያምር ተራራ ነው። የውሃ ታንከር ይባላል። የጮቄ ተራራ ለጎጃም ብቻ ሳይሆን አጠቃላይ ኢትዮጵያን በጣም የውበት ቦታ ነው። ምን አለ እሱን አስተባብረው ሃይኪንግ ቢሰሩና ቱሪስት ቢስቡልን። ካልሰሩ እኛ ሰላም እንሰራ እንዳይቀደሙ ብዬ ነው። እዛ ጋር ብንተባበር ተው። ሰላሙን እርስዎ ሞክሮ ጓደኞቻችሁ ሞክሮ ቢመጡ ቢመለሱ። ልማቱን ደግሞ እኛም ለምነን ነው የምንሰራው። አዋሬ የገነባ ነው ለምነን ነው፣ ገበታ ለምነን ነው። እርስዎም ለምነው ተባብረን አማራን ወደ ልማት ብናስገባ አይሻልም ወይ? እኛም ውጪ በዛብን። ጎርጎራን በወታደር ጠብቀን ሰርተን አሁን ፒያሳ የምናድሰው ከኳሪ ሲሚንቶ ለማምጣት በወታደር ጠብቀን ከማን ከየትኛው ሀገር ወራይ ነው የምንጠብቀው? ጎንደር እንዳይለማ፣ ባህር ዳር እንዳይለማ፣ ወሎ እንዳይለማ የሚያደርገው የዛው ሰፈር ሰው ነው። ይሄ ቢቀር ጠቃሚ ስለሚሆን በዚያ ብንተባበርና አብረን ብንሰራ ጥሩ ይመስለኛል። እኛ የምንፈልገው እሱን ነው። አማራ ካለማ፣ አማራ ካልተቀየረ ኢትዮጵያ አይቀየርም። እኛ ሞኞች አይደለንም። የአማራን በኢትዮጵያ ብልጽግና ውስጥ ያለው ሚና አቅለን የምናይ ሰዎች አይደለንም። አማራ ካልተቀየረ ኢትዮጵያ አይቀየርም። አማራ እንዲቀየር አግዙን፣ ተጋግዘን እንስራ። እኛ እየሞከርን ነው።
መንገድ እያደረስነው እርሻ እያስፋፋነው እየሞከርነው የሚያደናቅፉን ሰዎች ጊዜውን የልማቱን እንዳያራዝሙብን ግን بنتغاغز አይሻለም ወይ? ጋዜጠኛ አንቂ ምናን ባላሉት ጉዳይ አንድ ግር በሲኦል አንድ ግር በገነት አኑሮ መቀመጥ የሚቻል አይመስለኝም። ወይም የገነትን ፍሬ መብላት ነው ወይም የሲኦልን እሳት መቅመስ ነው። አንዳንድ ሰዎች ዚም ሰላም ውስጥ አሉ እዛም ጦርነት ውስጥ አሉ። ያን ያክል የመረጃ ችግር ያለብንም እንዳይመስላችሁ እና በጅምላ የፓርላማ አባላት በጅምላ ፖለቲካን ሰዎች የምናስር ከሆነ እርሱም ይታሰሩ ነበር። በጅምላ አይደለም በግብር ነው ሰው የሚታሰረው። ያም ቢሆን ግን የግል ምርጫዬን ከጠየቁኝ ቢቀር ነው ይቅር ተባብለን ትተን በደለኛ ካለከሰን በሰላም ሀገራችንን ብናለማ ነው። ከዚህ የሚውጣ ከዩኒቨርሲቲ የሚውጣ ከከተማ እስር አይጠቅመንም። በዛ አናምንም አንፈልግም። ግን መንግስት ነን መኖሪያ ቤት እንገነባለን ማረሚያ ቤት እንገነባለን። ዝም ብለን በመኖሪያ ቤት ግንባታ ብቻ ሀገር ይቀየራል ብለን በሞኛ ሞኝ መንገድ አናስብም። አሁን ደግሞ ይናገሩ ያውጁ ላሉት ግን ሁሌ በራችን ክፍት ነው። ሞክረናል የአማራ አካባቢ ሰዎች አነጋግረን ሽማግሌ ጠይቀን ሽማግሌ ልከን በአፍሪካ ዩኒየን በኢጋድ ሙከራዎች ይደረጋሉ። እርሶም ቢያደርጉ በደስታ እንቀበላለን። ሁሌም ሰላም ነው እኛ የምንፈልገው። በዛ ቢቀጥል ጥሩ ነው ብዬ ነው የማምነው። ፓርቲዎች በሚመለከት ከዚህ ቀደም ከነበረው የተሻለ ውይይቶች ለማድረግ ሙከራ ተደርጓል። በዚህ ዓመት ባለፈው ዓመት ሁለት ያግኝቻቸዋለሁ። የኛ ፓርቲ ምክትል ፕሬዝዳንት በተደጋጋሚ አግኝተዋል። ክልሎች ላይም ውይይት ተደርጓል። በክልል ደረጃ ውይይት ተካሂዷል። ካልበቃ እንጨምራለን። በክልል ያለ ችግር ካለ ካልበቃ እያየን እንፈታለን። ተሳስተን ተላልፈን ይፈጸመው ስተት ካለም እናርማለን። እኛ ብፁዓንን አንሳሃትን ብለን አንመጻደቅም። ኢንቴንሽናችን ክሊር ቢሆንም ስንሰራው ካበላሸን እናስተካክላለን። ያም የሆነው ግን በቀረረብ በንግግር በውይይት ስለሆነ በጀመርነው መንገድ ውይይቱን ብናጠናክር ፓርቲዎችም ሰብሰብ ቢሉ ጥሩ ነው። ጠንከር ብሎ ለማገዝ ያ ምርጫ ለምሳሌ በጎፋ በጋሞ ዞን ውስጥ የቁጥራ የሚባል የዘይሴን ይባል ከሚሆን ሰብሰብ ቢሆን ያው ለመብት ስለሆነ ትግሉ አብሮ መሆን ቢቻል ጠቃሚ ይመስለኛል። እዛው ቅድም የዘይሴን የቁጫም የተነሳው ቅድም እንዳልኩት እኛ ምን ፈትሽው እናስተካክለው ካለ እናርማለን። በእናንተ በኩል ግን እንደምታውቁት ይሄ ምክር ቤት ዛሬውኑ እጅ አውጥቶ የቁጫ ህዝብ እንደዚህ ይሁን ብሎ መወሰን አይችልም። ይሄ ስርዓት አለው። እኛ ደግሞ ስርዓት እንዲፈጠር ነው እንፈልገውና በተጀመረው ህግ መንገድ ቢሄድ ጥሩ ይመስለኛል። እኔ የግል አስተያየቴ እዛ አካባቢ ባለኝ እንቅስቃሴ ኮንታም፣ ጎፋም፣ ወላይታም፣ ጋሞም፣ ዳውሮም አንድ ህዝብ ነው፣ አንድ ቤተሰብ ነው። አንድ ቋንቋ የሚናገር አንድ ባህል ያለው አንድ ህዝብ ነው። አንድ ህዝብ ነው ሲባል ይጨፍለቅ ማነቱ ይደበቅ ማለት አይደለም። ግን የሚያቀራርበው ነገር በጣም ብዙ ነው። ጎፋና ጋሞ፣ ጋሞና ወላይታ አስተርጓሚ አይፈልግም። ይህን የሚያቀራርብ ስራ ብንሰራ ነው የሚጠቅመን ለእኛም ለኢትዮጵያም። የተበታተን ከመሄድ የሚበጀው እሱ ነው። እኛ በደቡብ ክልል የነበረውን ጥያቄ ፍትሐዊ ነው ብለን በምናስበው ሰላማዊ መንገድ ምላሽ ሰጥተን አራት ክልል መፈጠሩ ይታወቃል። አሁንም ፌዴሬሽን ምክር ቤት ፕሮሰሱን ጨርሶ ህጋዊ በሆነ መንገድ ሪኮግናይዝ የሚያደርጋቸው ህዝቦች ካሉ በደስታ። ግን ይሄ ቀጥታ ነው የሚጠየቀው ጥያቄ አይደለም። እኔ የፌዴሬሽን ምክር ቤት አባል አይደለሁም። ፕሮሰሱንም አላቅም፣ እንዴት እንደሚወሰንም አላቅም። በዚያው በህግና በስርዓቱ ቢሄድ የሚሻል ይመስለኛል። ያ እንደተጠበቀ ሆኖ ተቃዋሚ ፓርቲዎች የመክፋት ያለመመቸት ጉዳይ በእኛ ውስጥ ካለ እንፈትሻለን፣ እናስተካክላለን። ገዥ ትርክትን በሚመለከት የፓርቲ አቋም ነው ወይ የመንግስት አቋም ነው ወይ እንዴት ይገነባል ለተባለው፣ ገዥ ትርክት አሰባሳቢ ትርክት ነው። ኃይል ይሰበስባል። የተሰበሰበ ኃይል ደግሞ ልማት ያፋጥናል።
ነጠላ ትርክት ኃይል በታይ ነው ልክ እንደ ቀድሞው አይነት ማለት የራስ ሰፈር ብቻ ጎልቶ ሌላው ምነካ ከሆነ በመካከለ ያለ ዝምድና ይላላ እምነት ይላላ ይሄዳል ገሽ ትርክት ይኖራል ሲባል የወል ትርክት ሲባል እንደ ሀገር የሚያስባስበንን ቋንቋ እንጠቀም ለማለት ነው ይሄም በመደመር መንገድ የበለጸገች ኢትዮጵያን እውንና አርግ ነው በመደመር መንገድ ሲባል ምን ማለት ነው ያላችሁ እንደሆነ የትናንትና ወረት አለ ይክፋም ይልማም ትናንትና ውስጥ ጠቃሚ ወረቶች አሉ እነሱን ለይቶ መጠቀም ያስፈልጋል ዛሬ ደግሞ ጸጋ አለ አቅም አለ ጊዜ አለ መጠቀም ያስፈልጋል ነገ ደግሞ ተስፋ አለ የኢትዮጵያ የማንሰራራት ዘመን ጀምሯል ስላችሁ ተስፋ ይኖራችሁ ያልኩ ነው ያለው የጣፋን ሳይሆን የለማን ነው ለልጆቻችን እንደምንለወጥ እንደምናድግ ትጥቅ ያስተጣቀናችሁ ማሳደግ አለብን እንጂ ተስፋ የለንም ይላል ተስፋ የለኝም ብሎ ያመነ ሰው የጠቀመ ነገር ሊሰራ አይችልም ተስፋ ያስፈልጋል በመደመር መንገድ ማለት ትናንትና ዛሬን ዛሬና ነገን አስተሳስሮ ለሀገር ልማት ለሀገር ብልጽግና ማዋል ማለት ነው ለምሳሌ እዚህ ዮቤልዩ ቤተ መንግስት ታች ያለው በጃንሆይ ጊዜ የተሰራ ነው በጣም ትልቅ ግቢ ነው ከተማ መሃል ባለፉት 50 አመታት የፊውዳል ቤት ስለሆነ መንግስታት እንኳን ሊገነቡት ዞር ብሎ አያዩትም አይኖሩበትም አያዩትም የፊውዳል ይላሉ አንዳንዶቻችሁ አይታችሁ ሊሆን ይችላል ወደፊት ማየት ስላላችሁ ዘንድሮ እድሳት ባይደረግ ኖሮ ያ ምናቀው ታች ያለው ቤተ መንግስት ይፈርስ ነበር ይሄን ከኔ ሳይሆን ስራውን የሰራው ቫርኔሮ የሚባለው የጣሊያን ኩባንያ ነው ማረጋገጥ ስላላችሁ ስራው ሲገባ በጣም ከፍተኛ ስሩ ውሃ ስለሆነ እንደምታቁት ፍል ውሃ ስለሆነ ተበልቷል ባለፉት 2-3 አመታት እዛ ቤተ መንግስት ውስጥ የገነባናቸው አዳዲስ ግንባታዎች በድምሩ ከነበረው ግንባታ ይበልጣሉ ምንም ጥርጥር የለውም ይበልጣሉ ቤተ መንግስቱን በታሪክ መዝገብ ማጽናት ማቆየት ብቻ ሳይሆን ብዙ ገንዘብ እንድናገኝበት አስውበን ሰርተናል የፊውዳል አልነበረም የኢትዮጵያ ህዝብ ሀብት የነበረው እዛ ቤተ መንግስት ውስጥ 400 ኪሎ ግራም ወርቅ አሁን ነው መዝነን አጥርተን ኮሚቴ አዋቅረን ወደ ናሽናል ባንክ ያስገባን ያለ ነው 400 ኪሎ ግራም ወርቅ ናሽናል ባንክ አያቀውም ሪዘርቭ አያቀውም የፊውዳል ተብሎ ተቆልፎ በተቀምጧል የፊውዳል ሳይሆን የኢትዮጵያ ወርቅ ነው አሁን ታችኛው ቤተ መንግስት ሄዶ ያየ ማንም ሰው ማንም ኢትዮጵያዊ ኩራት ይሰማዋል በምን ያክል ጥራት አሱበን ደሰራን ስለሚታይ ትናንትና ነውና ገደል ይግባ ሳይሆን አሱበን አሳምረን አልቀን ልጆቻችንን አሻግራለን የመደመር መንገድ ማለት ትናንትን ከዛሬ የሚያሳስረው በዚህ መንገድ ነው ጠቃሚ ነገር ካለ አግሉቶ በመጠቀም ማለት ነው የበለጸገች ኢትዮጵያን እንፈጥራለን ደሞ ሲባል ብልጽግና ማለት ቤትና መኪና ብቻ አይደለም መንፈሳዊ ሀብት ያላት መንፈሳዊ ሰላም የተጠበቀ በቁስም በመንፈስም በሞራልም ያደገ ማህበረሰብ ያላት ኢትዮጵያ ማለት ነው። ለምሳሌ ማድም አጋራት አንዱ ሞራላዊ ልዕልና ነው። ደሃን መውደድና ደህነትን መጠየፍ ሌላው ቫልዩ ነው ማድረግ ያለበት። በዚያ መንገድ ነው ብልጽግናን መረጋጋት አለበት ናሬሽናችን ይሄን መገንባት አለበት የምንለው። ገሽ ትርክት ውቅሮች አሉት። አንደኛው ውቅር ህገ መንግስታዊነት ነው። ህገ መንግስታዊ ያልሆነ የወል ትርክት መገንባት አይቻልም። ህገ መንግስታዊ የሆነ የወል ትርክት ሲባል በውስጡ ዴሞክራሲ አለ፣ ፍትህ አለ፣ እኩልነት አለ፣ አንድ የኢኮኖሚ ማህበረሰብ መገንባት አለ። ይሄ የገሽ ትርክቱ አንድ ውቅር ነው ህገ መንግስታዊነት። ሁለተኛው እናንተም እንዳነሳችሁት ህብረ ብሔራዊነት ነው። ኢትዮጵያ የብዙ ብሔሮች፣ የብዙ ባህሎች፣ የብዙ ቋንቋዎች፣ የብዙ እምነቶች
እና የሁለት ጾታዎች ሀገር ናት። ይሄን ተቀብሎ መኖር ያስፈልጋል። ይሄን የማይቀበል ሳቤ ገዥ ትርክት አይገነባም። ብዙ ቋንቋ አለ፣ ብዙ ባህል አለ፣ ብዙ እምነት አለ፣ ተለያየ ጾታ አለ። ተቀብለን በትብብር መንፈስ ተከባብረን እንኖራለን ብሎ ማመን ያን መናገር ያስፈልጋል። ሶስተኛው ውቅር ብልጽግናን በየደረጃው እያረጋገጡ ደህንነትን እየደፈቁ መሄድ ነው። ልማትና ልማታዊነትን ማሳደግ ነው። ይሄም ኃይል ካልተሰበሰበ በስተቀር አይሆንም። አራተኛው ውቅር ማረምና ማስቀጠል ነው። በጣም ብዙ ድካሞች፣ ስንፍናዎች፣ ስህተቶች አሉ። እያረምን እያረቅን እያሻሻል መሄድ ነው። ትናንትናን እንዳለ መድፈንም አንችልም። ጥላ ነው ያስቸግራል፣ የራሱ ነገር አለበት። ከዚያ እየተማር እያረቅን መሄድ ከቻልን ግን ለዛሬ ስንቅ ሊሆን ይችላል። አምስተኛው ሀገራዊ መግባባትን መፍጠር ነው። እንደ ሰው ቁጭ ብሎ ተወያይቶ ተነጋግሮ የጋራ ህልም መፍጠር ነው። የበለጸገች ያደገች ኢትዮጵያን ለማየት የጋራ ህልም መፍጠር ነው። ይሄ ጉዳይ ከአንድ ፓርቲ ብቻ ሳይሆን ከአንድ ትውልድ ይሻገራል። እንኳን የኛ ፓርቲ ብቻ ሁላችን ብንደመርም ቀጣዩ ትውልድ ካልሰራበት ብቻውን የሚሆን አይደለም፣ ከፓርቲም ከትውልድም ይሻገራል። እኛ ፋውንዴሽን እንጥላለን፣ ልጆቻችን አስቀጥለውበት ይገነቡታል ተብሎ የሚታሰብ ነገር ነው። በምን ይገነባል? በትምህርት ቤት፣ በካሪክለማችን የሚያሰባስብ የማይለያይ፣ በታሪክ ትምህርት ውስጥ፣ በስታዲዮ ውስጥ፣ በንግግር ውስጥ ከፋፋ የሆኑ ሀሳቦችን እያጠፉ ሰብሰብ ማለት። ሁለተኛ ኪነ ጥበብ፣ በመሳደብ በመቃወም ብቻ ታዋቂነትን ማትረፍ ሳይሆን ማህበረሰብ በመገንባት እውነትን በመግለጥ ኪነ ጥበብ ሚናው እንድትጫወት ማድረግ ያስፈልጋል። ሶስተኛ የእምነት ተቋማት፣ የእምነት ተቋማት ግብር የማይከፍሉት፣ የእምነት ተቋማት በነፃ መሬት የሚወስዱት፣ ብዙ ድጋፍ የሚያገኙበት ዋናው ምክንያት ማህበረሰብ ይገነባሉ ተብሎ በማሰብ ነው። ይሄ ጉዳይ እነሱ ጉዳይ ነው። ከፋፋይ ነገር፣ የሚለያይ ነገር መስራት አይጠበቅባቸውም። ሚዲያዎች፣ ፓርቲዎች፣ የሚዲያዎች ስራ መሆን ያለበት ሰብሰብ የሚያደርግና እንደ ሀገር ካለንበት አረንቋ የሚያወጣ ፓርቲዎች በፕሮግራማቸው፣ በዲስኩራቸው፣ በስብሰባዎቻቸው፣ በስልጠናዎቻቸው ማሳየት ያለባቸው የሚሰበስብ እሳቤ ነው። በብልጽግና ፕሮግራም እንዳያችሁት ይሄ እሳቤ እንዳለ አለ። ይሄ ብቻ ሳይሆን ተረትና ምሳሌዎቻችን ሆያ ሆዬና አባይዎች ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት። እሱ መጥፎ መርዝ ነው ልጆች ውስጥ የሚገባው። ያ ግጥም ካልተቀየረ ውስጥ ውስጡን እየገባ እየገባ ሄዶ ጥፋት ያመጣል። እና ትርክት ስንጠይቅም ስንመልስም ስንሰራም ስንኖርም የሚገነባ ነገር ነው። እኛ አንጨርሰውም። ተባብረን ግን ልጆቻችን እንደዚህ በሰፈር ሳይባሉ እንዲኖሩ ማድረግ የሚያስችል ነው። የቁጫና ዘይም መልሼ የኢሉባቦር እና የድረሲንግ ኮል በሚመለከት እግረ መንገድ ለማንሳት ኢሉባቦር እንደተባለው ነው። በጣም በጣም ውብ ሀገር ነው። ትልቅ ፖቴንሻል ያለው ከባቢ ነው። ለቱሪስት ብቻ ሳይሆን ለእኛም ለጉብኝት በጣም የሚያጓጓ አካባቢ ነው። ከፍተኛ ጫካ አለበት እና በጣም ውብ አካባቢ ነው። ግን ጅማሮች አሉ። ለምሳሌ ኤርፖርት እየሰራን ነው፣ መንገዶች እየሰራን ነው። እዛ አካባቢ ቅድም ያወራሁት ሻይ ቡና አንዱ የሚሰራው ሩዝ የሚሰራው እዛ አካባቢ ነው። እንቅስቃሴዎች አሉ። የተባሉት ቦታዎች የሚያጓጉ ቦታዎች ናቸው። ወደፊት እየታየ ሲሄድ የልማት አካል እንደሚሆኑት ተስፋ አለኝ። ግን እርስዎ እንደሚያውቁት ኢትዮጵያ ውስጥ በጣም ብዙ የሚያምር ነገር አለ። ብዙ ከመቶ በላይ እኛ የሰራናት አስር አትሆንም። ያን አንድ በአንድ እየገነቡ መሄድ ያስፈልጋል። ፕራዮሪቲ ላይ ለምሳሌ በኮሪደር ልማት የወሰን እንደሆነ በፌዴራል መንግስት በእኛ ደረጃ የምንመራውና የመረጥ ነው። ብዙ ከተሞች ያሉ ቢሆንም ጎንደር፣ ሀረር እና ጅማ ጥንታዊም ስለሆኑ ያን ነገራቸውን ለማውጣት እንዲያስችል በቀጥታ እንመራቸዋለን። አርባ ምንጭ፣ ሐዋሳ፣ ባህር ዳር፣ አዳማ ብዙዎቹ ደግሞ ያካሂዳሉ። ነቀምት፣
ደሞ ያካሂዳሉ። እነዚህን ጨርሰን ደሞ ፍላጎት አለ ሁሉ ቦታ ገንዘብና አቅም ግን የለም። እና ቀስቀስ ይያል ምን درسበት ይሆናል። የድረሲንግ ኮድና ከእምነት ጋር የሚያዝ በተሟላ ሁኔታ ምንም አይነት እንከን የለንም ብዬ መናገር አልችልም። ግን ትልቅ እድገት አለ። ለመጀመሪያ ጊዜ በሪፎርሙ ሙስሊምም ክርስቲናም በአዋጅ ሪኮግናይዝ ተደረጉ። ተቋሞቻቸው እንዲጠናከሩ መንግስት ያለው ኮሚትመንት እርሱ በደንብ ይገነዘባሉ። ከተቋማት አንጻር መስራት ያለበት ስራ ካለ ያያየን እንሰራለን። እንደርሱ አይነት ሰዎች ማስተማር የሚሹ ሰዎች እግረ መንገድ ቢያስተምሩ ብዬ ማስበው ኢትዮጵያ ውስጥ እምነት ሳይሆን ሃይማኖተኝነት ነው ያደገ የመጣው። ሃይማኖተኝነት ያደገ ደግሞ ሲሄድ አብሮ አፍራይነት ይፈጠራል። እምነት ነው ማደግ ያለበት። እምነት ምንድነው? ሰው መውደድ፣ አለ መስረቅ፣ አለ መግደል እንዳይባል እሱ እየጨመረ ነው ያለው። ሃይማኖተኛ ፓርቲዚያን የሆነ ቲንኪንግ እያደገ ነው ያለው። እሱን ማስተማር ያስፈልጋል። እርሱ በህዳሴ ጉዳይ ብዙ ተጋድሎ ያደርጋሉ ከጓደኞቹ ጋር። ልክ እንደዛው በዚህ ጉዳይም ኒውትራላይዝ የሆነ እምነቱን የሚወድ የሚያከብር ሌላ ግን የማይነካ አይነት ማህበረሰብ እየፈጠሩ መሄድ ያስፈልጋል። ዝም ብሎ አጥር እየበዛ ከሄደ እንዳንለያይ ከርሶ እንደዛ አይነት የማስተማር ሚና ይተበቃል። እንደሚያደርጉ አቃለው ግን ይተበቃል። በእኛ በኩል የቀሩ ጉዳዮች ካሉ ያያየን እናርማለን። ግን እንደድሮ አይመስለኝም። በጥቅሉም እናገረው ከድሮ ለውጣለ የቀረ ነገር ካለ ደግሞ እናሻሽላለን ብዬ ባልፍ ነው የሚሻለው። ታሪካችንን በሚመለከት በጣም ወርቃማ ድሎች ነበሩን። ኢትዮጵያ ትልቅ እድል ካላቸው ሀገራት ናት። አሁን አሳዛኝ ናት። እናንተ እንደምትሉ ሰው አሳዛኝ ሀገር ናት። ይሄንበት ሀገር ሁሉ ከኛ ይሻላል። ያ ደግሞ ያቃጥላል፣ ያስቆጫል። ምንድነው እድል ያላችሁ እንደሆነ ክርስትና በመጀመሪያው ሴንቸሪ ተጀምሮ የትም ዓለም ሳይስፋፋ የገባው ኢትዮጵያ ነው። ያ ክርስትና ደህነትን ለመምታት ደሃን ወደ ብልጽግና ለማሸጋገር ቱል ሆኖ ማገልገል ነበረበት ነው። አላገለገለም። እስልምና ከማንም ቀድሞ የገባው እኛ ጋር ነው። የመጀመሪያው ሂጅራ የሚባለው ኢትዮጵያ ነው እንደምታውቁት። ይሄ ጉዳይ ቱል ሆኖ እኛን ከደህነት ማላቀቅ ትግስት ያለው ሰብር ያለው ማህበረሰብ ማድረግ ነበረበት። አልቻለም፣ አልተቀመንበትም ማለት ነው። ጥንታውያን ነን ሲበዛ። ታሪክ ያለን መልካም ምድራችን የሚያስገርም ሀገር ነን። በዚያ ልክ መጠቀም አልቻለም። ስልጣኔ ጎደለን ደግሞ እንዳይባል አየር መንገድ፣ የባንክ ስርዓት፣ ቴሌኮም፣ ባቡር ከጀመርን 87 90 100 ከዛ በላይ አመት ፈጅቷል። ቆይቷል እኛ ጋር ቴሌኮም። የኢትዮጵያ ሊቃውንቶች ምዕራቡን ዓለም መጎብኘት ከጀመሩ 400 ዓመት ሆኖታል። ከዚህ ምዕራብ ዓለም ሄደው ማየት ከጀመሩ እንዴት አስችሏቸው ተመልሰው የኛን ነገር እንዳዩ ግን አላውቅም። በሄንበት አገር ሁሉ የዛሬ 100 ዓመት የዛሬ 80 ዓመት ምናምን ተገነባ የሚባለው ነገርና የኛ ሁኔታ በጣም ግራም ያጋባል። ለምሳሌ ኮሪደር መገንባት የነበረበት የዛሬ 40 ዓመት ነው፣ ዛሬ አይደለም። እዳ ስለወደቀብን ነው እንጂ የኛ ስራ መሆን አልነበረበት። በቅርቡ ኢንዶኔዥያ ማሌዥያ በነበረኝ ቆይታ የገረመኝ ይሄ ነው። 40 ዓመት ሆኗቸዋል መገንባት ከጀመሩ ሀገራቸው። ማሌዥያ በኮሎኒ ውስጥ እያለች ኢትዮጵያ ነፃ ሀገር ነበረች። ነፃነት አግኝታ አሁን እሷ ያለችበት ደረጃ ለመድረስ ግን ገና በጣም ብዙ ስራ ይጠበቅብናል። እና የባለፉት 67 ዓመታት ብዙ ነገር ነው ያባከነብን። በሚያስቀናው ሳንቀና፣ በሚያስቆጨው ሳንቆጭ እንደ ወተን እየገባን የመጣ ነው። ከተቆጨን ደግሞ መደረግ አለበት፣ መሰራት አለበት። እዚህ እንኳን ኮሪደር እንኳን ልማት ማንኛውም ቼንጅ ይጎረብጣል። ሰውን ከልማዱ ማፋታት ከባድ ነገር ነው። የለመደው ነገር ኮንፈርት ዞን ውስጥ ያስገባውን ነገር ከዛ መነቅነቅ ከባድ ነገር ነው። ለዚህ ነው እድገት በእኛ ሁኔታ አስቸጋሪ ሆኖ የቆየው። መቅናት አለብን፣
من نادر اللبن لمن إثيوبيا نسيش بلن مازن اللبن مازن بيتشام بكي أدلم أقدم متكبر اللبن إثيوبيا وست كمول لقودل إني سوست شو ترايوش يا اللبن يمسلين يال عندنا يو يافرسو مسرات يا اللون عند كويدر اللبن كويدر يفرسون ما فرسنو سؤال نبرم لاستيك الناشك على اللبلا تشوف الرسم مثل سوتش على البرم. لما استعلي يا هاجر مكلاك يا منستير. بس راستين أم ساوتشو مش أرشا كبابي سل ساوتشو مجمرة كبابي تانزانيا ككلني نزاس التوتا يغرينيات أورالات يا يرايل على البرات. غوربيتا موزامبيك عند تكذّش نبكولني. إثيوبيا غير منجد، إثيوبيا غير هايل، أبالات تات أيكاو الزاهدوس الدستور نكذّبلاي يتانزانيان غير كليت أبوكو نبر. نايت أكو. مانديلا سلطنوال زيمبابوي سلطنوال كسو كسو بلاي دمو. أبرارينا بلين لكن يان داغر غير كليت أبوكو نبر تنانتنا. إني أي تركب نوير فورسكن إن كان يسوع غير أير كلي تبك لراسون فرسون أبر هي تركب هذا اللهم فقام ماسكتل ياسفل لقال هاجر ماسكتل ياسفل لقال للجو تشين ما كوي ياسله هونت إن تاوي تاجر استهونج يا فرسو مسرات أنوس شو تلاينو ولا تينيو بدلنا بجزي مكالد opportunities يجين grab ما درجنو متكام نونجي يعني يا بكنو مير بوالا رمو كلفه بوالا صصت واغا يلو ادلنا غزي متتكم شجر اللبن بزو ادلا بلاشتنال ثوستينياو كلفه بوالا مقوزم عينتنا عينتنا يا ودو حالا مقوزم اسو ايتقمم ايالنا متتكم كهيده للتاريخ ماستماريا ماسكمت نو هي غداي ببزو غورتونال يزي غداي مثلا دمو እኔ ያልጋገርኩት እንጀራ አይውጣ እኔ ያልሰራሁት ወጥ ይረር የሚል ሳቤ ነው በቃ እኔ ካላደረኩ በስተቀር አይሆንም አሁን ኮይደር የሚጠላ ነገር እኮ አይደለም ዓለም በሙሉ ያደነቀው እንዴት ኢትዮጵያ ይጠለዋል እኔ ሳላደርገው ነው ይሄ ሳቤ በብዙ የጎዳን ስለሆነ አርቀን ወደፊት ብንሄድ ይሻላል ከታሪካችን መማርና يتشارك تاريخ مانور سلال لبن. يا inclusive national dialogue بين ملكات. لتنا السو حساب. يتكبروا مكربيت عند مياكو. يا مككر كوميشنو مين مرّوا ببرلمان. يعني بكتة ما زو تقام عدل. إيه تقام كسلام كوميشنو. تمرت وصدو كدمبر كوميشنو. تمرت وصدو يتشارك وتأتي عند يامتا ينان تيرشيب يتبقى. نانتنا أشوف تنانتنا هم جم أشوف نقدر من ده يدقم أرك أشوف ماسكير يلا بأشوف بيني سعيد بس فتص أمي سعيد يمي فلك دقاف كلا ما تقول ما تقول ما درك زوج جوشنا نقدر جن ترو مكلا يقدر رقمي مثلين يال بمايو نقدر يتقاطع لك زي سايحون أبزان يوم بوتا يان نقدر أجندا يلا يوي مثلين يال بالن عندنا نقدر دمن فلكو بفتنم جمارو ترى مستنيال. تادسوا كم شيء أقوم أنا بيجيبوا تويت حتى كهيل على إن تكمل بيت. قال له فبوالا ياسكو تشار. تادسوا كم شيء نسران داي سران كفات كمن هون. تولو ديديار راس ساكتن سو ككلاشلك موفرن ديز أدرجن مكينان ديز أدرجن تراكتر ديز أدرجن بالناس ترى ويش شال. الترانسشنال جاستيس قد داي إن داي ملتر ما تكمل لب. هي دمو بكت تبار لماو يمر أو إرياس لهونا ينن تدقاف بيتاكل شجر كالة مارم يقول دل كالة مملات دكام كالة ما تناكر الدلنج ما تقع يسفل قال الدل كامل اللي تبوه على أشجار إسلاميون بزوج زي متازبو ينيان قر جزوات جني عزو من قرنو عزو كوهاوست سهيل موكسيوتا بجرو دوكا يسرى يوتا بجرو يسرى عن دوكا جن بجراو يتفوال ድርቆ ከወጣ በኋላ ፀሐይ የሞቀ የሚያጠቃው አውሬ መጥቶ ሲያጠቃው ተመልሶ ኋላ መግባት ዱቃውን ፈልጎ ያገኘው
በግሩ የፈጠረውን ዱካ ጭራው ስለሚያጠፋ እኛ እስከመቼ ነው መንገዳችን ራሳችን እያጠፋን መመለሻው እየጠፋን የምንኖረው የሚለውን ጉዳይ ማሰብ ያስፈልጋል። የሰራነውን ጉዳይ መጠበቅ ማስቀጠል ስለሚያስፈልግ ብልሹ አሰራር እና ለምምድ ኢትዮጵያ ውስጥ አለ። ፒቲ ኮራፕሽን አለ። በሰዓት ስራ አለመግባት አለ። አድሎ አለ። በጣም ብዙ ችግሮች አሉብን። ይሄ የተቀረፈ መሄድ አለበት። እስካሁን ድረስ ያሳካነው ተቋማዊ ስቴት ኮራፕሽን የለም። እንደ መንግስት የኢትዮጵያን ሀብት ዘርፈን ሌላ ቦታ አንወስድም። የኢትዮጵያን ሀብት በተቻለ መጠን ኢትዮጵያ ውስጥ እናፈሳለን። ይሄ ምንም ማስረጃ ያስፈልገው የሚታይ ነገር ስለሆነ ዓለም የሚገነዘበው ጉዳይ ስለሆነ ብዙ መናገር አያስፈልገኝም። ግን ስቴት ኮራፕሽን የለም ማለት ተቋማዊ ኮራፕሽን የለም ማለት ግለሰቦች አይሰርቁም ማለት አይደለም። ስራ ይፈልጋል። የውርስ ችግሮች አሉብን። ፖሊሲዎቻችን መታረም አለባቸው። አሰራሮቻችን፣ መዋቅሮቻችን ለምሳሌ ሲቪል ሰርቪስ በጣም ሰፊ ስራ ይፈልጋል። ከልማድ ማላቀቅ ስለሆነ የአቅም ሁኔታ ማስፈጸም አንድ ስራ ወስደን ማስፈጸም አቅማችንም እንዲሁ ውስንነት አለበት። የዓለም ስሪቷ ፌርነስ ይጎለዋል። ከእንደኛ አይነት ምስኪኖች ኤክስትራክት ነው የምታደርገው። ያን ተቋም ማፍረስ አንችልም። እዛ ውስጥ ነው እንደምንም ብለን ጥቅማችን ለማስከበር የምንሰራው። እንደዛ አይነት ችግሮች አሉ እዚህም እዚያም። እነሱን እያረቁ መሄድ ነው ሪፎርም ያልነው። ታስታውሳላችሁ፣ ፖለቲካል ሪፎርም አካሄድን። ለምሳሌ ፓርቲ በሰፈር የነበረውን ብልጽግና ብለን ሰብሰብ ባደረግን፣ እኛ ስንሰበስብ እኛን ተከትሎ ተቃዋሚዎች ቢሰበስቡ ኖሮ ናሬሽን ይገነባል፣ ፖለቲካል ሪፎርሙም የበለጠ እያደገ ይሄዳል። ኢኮኖሚ ሪፎርም ቅድም እንዳነሳሁት ነው። ዲጂታላይዜሽን፣ ሴክተራል ሪፎርም ግብርና ላይ ያመጣ ነው፣ ኢንዱስትሪ ላይ ያመጣ ነው፣ ቱሪዝም ላይ ያመጣ ነው ጉዳይ፣ አሁን ከተማ ላይ የምንሰራው ስራ፣ እነዚህ ሁሉ ሪፎርሞች የስራ አካባቢና የስራ ባህል ለውጥ አጠቃላይ ተደምሮ ሲመጣ ብልሹ አሰራርና አድሎ እየቀነሰ ኔፖቲዝም እየቀነሰ ይሄዳል። ሰው እስካለ ድረስ ጥፋት ዜሮ ይሆናል ባይባልም እየቀነሰ ይሄዳል። ለዚህ ነው ብልሹ አሰራር ሁልጊዜ እየነቃን ማረም ማስተካከል የሚያስፈልገው፣ በስልጠናም በግምገማም በእርምጃም። ስልጠና ቅድም የምንሰጠውን በሚመለከት ስልጠናና ውይይት እኛ ወደ ስልጣን ስንመጣ ቃል ገብተናል። ብልጽግና የሚያደርጋቸውን ውይይቶች በመግለጫ ሳይሆን ከሞላ ጎደል ለህዝብ የሚያስፈልገውን መረጃ ግልጽ እናደርጋለን ብለን ቃል ገብተናል። ታውቃላችሁ፣ ይሄን ስንሰለጥን ብዙ ወሬ ይወራል፣ ስንወያይ ብዙ ወሬ ይወራል። እኛ ውይይታችን ለህዝብ እንሰጣለን። ምክንያቱም ህዝብ አይቶ እንዲማርበትም እንዲያርመንም እንዲከታተለንም ስለሚያስፈልግ በድብብቆሽና በመግለጫ ብቻ መሆን የለበትም። ጠቃሚ መረጃ ሲኖር በግልጽ መስጠት አለበት የሚል እምነት አለን። ኮሪደር ልማት በሚመለከት የዛሬ ዓመት ስለ ኮሪደር ልማት ብንናገር ምናልባት አስቸጋሪ ይሆናል። አሁን ግን ኮሪደር ልማት ማለት ፒያሳ ማለት ነው። ኮሪደር ልማት ማለት ቦሌ ማለት ነው። ይህን የሚጠላ ኢትዮጵያዊ ያለ አይመስለኝም። ኮሪደር ልማት ማለት ኢትዮጵያን የሚመጥን ከተማ መገንባት ማለት ነው። ኢትዮጵያ ውስጥ የነበረው ከተማ ፎቅ ያለበት ገጠር ነው። ፎቆች የሚታዩበት ገጠር፣ ሽንት ቤት የለም፣ ወኮ የለም፣ መብራት የለም፣ በየለም የተሞላ ነው። መቀየር አለበት። በጣም የዘገየ ስራ ነው። ከብዙ ሀገራት ኋላ የቀረንበት ስራ ነው። አንዳንዶቻችን ደግሞ እንደ ፋሽን ነው አስፋልት ዳር ላስቲክ፣ ቆርቆሮ እያደረግን አስፋልት ማጣበብ፣ ካልጠፋ ቦታ ይሄን የሚያክል ሀገር ተሸክመን መጥፎ ልማድ ስለሆነ ተጋፍጠነዋል። ፈተና አለበት፣ ችግር አለበት፣ ግን ውጤት እያመጣንበት ነው። በ2050 ከተሜነት ወደ 60% ያድጋል። አብዛኛው ሰው ከገጠር ከተሜ እየሆነ ይሄዳል። እኛ በነበርንበት ሁኔታ በላስቲክ ላይ ላስቲክ፣ በጭቃ ላይ ጭቃ ምን ከተማ ይባላል? አሁን ካላረምነው በስተቀረ ህዝብ እየበዛ ሲሄድ ሰርቪስ ፕሮቫይድ ማድረግ ወደማንችልበት ደረጃ ይወስደናል። አጠቃላይ ኢኮኖሚ ያለው ቤት ነው፣ ከተማ እኮ ነው ያለው። ከተማ አደገ ማለት የሀገር ኢኮኖሚ አደገ ማለት ነው።
በከተማ ልማት ተዚላችኋል ከዚህ ቀደም ገጠር ተኮርነን አርሶ አደር ተኮርነን ብለን ለአርሶ አደሩም ለግብርናውም ጠብሳና ድርግ ቆየን አሁን ደግሞ ገጠርና ከተማ አይደለም ባላንስ አድርገን እንሰራለን ብለን ኮይደር ልማት ባንጀምር እንዴት የሰው ህይወት ልናሻሽል እንችላለን ለምሳሌ ኮይደር ልማት ማለት መንገድ ነው እንደምታዩት በጣም ሰፋፊ መንገድ እየገነባን ነው አዲስ አበባ ውስጥ በየከተማው መንገድ ግንባታ ኢንፍራስትራክቸር ግንባታ አያስፈልግም ሁለተኛው ኮይደር ልማት ማለት በየሰፈሩ ትናንሽ ስታዲየም ነው የገነባን ያለነው በየሰፈሩ 20 30 ገንብተን አዲስ አበባ ላይ በየሰፈሩ ስታዲየም መገንባት ያለውን ፋይዳ የሚያቀሰው ልጆቹ አስፋልት ላይ ኳስ ይጫወቱ ወጥተው በመኪና የተገጩበት ሰው ይገባዋል የኛ ልጆች አስፋልት ላይ መኪና ኳስ ይጫወቱ ነበር መቆም አለበት እሱ ልጆቻችን ላይ ምን ሰራው በዚህ መንገድ ነው ትናንሽ ስታዲየም ሰርተን ልጆች እንጫወቱ ብናደርግ እናንተም ትላልቅ ሰውም ጊዜ ሲያገኝ ቢንቀሳቀስ መልካም ነገር ነው አልነበረም አዲስ አበባ ውስጥ አልነበረም ከተማ ውስጥ ማንኛውም ቦታ ኪስ ቦታ ይባላል ይሸጣል ኪስ ቦታም ይባል ስፔስ እንተውን የተባለው አዲስ አበባ ውስጥ እንደምታውቁት ፓርክ የለም ሰው ከወጥቶ ፍሬንድሺፕ እንጦጦ ሳይሆን በየሰፈሩ ትናንሽዬ ሳር ዛፍ ያለበት ወንበር ያለበት ቦታ አልተለመደም ሁሉ ቦታ ይጨበጨባል በሊዝ የጠላት ገንዘብ ይመስል ፓርክ ነው የሰራ ነው ዛፍ ነው የተከል ነው አዲስ አበባ ውስጥ 5 ሚሊዮን የማያንስ ሰው እግረኛ ነው መኪና አጠቃላይ ያለው 1 ሚሊዮን ቢሞላ ነው ለ1 ሚሊዮን ሰው መኪና መንገድ ሰርተን ለ5 ሚሊዮን ሰው እግረኛ መንገድ አለመስራት እንዴት ትክክል ሊሆን ይችላል አይሄቁ አድሎ ነው ለእግረኞች ንጹህ ወኮይ የተሰራው የእግር እንቅስቃሴ የሚያደርጉ ሰዎች የሳይክል እንቅስቃሴ የሚያደርጉ ሰዎች መኪናን ባይኖራቸው በልካቸው ሰርቪስ እንዲያገኙ ነው ይሄ እንዴት ስተት ይሆናል የተከበራችሁ ምክር ቤት አባላት በየአስፋልት ዳር ሽንት የሚሸናበት ሀገር እኮ ኢትዮጵያ ነው በካፒታል ሲቲ ውስጥ መንገድ ዳር ማንም ሰው ካለምንም መሳቀቅ ልክ እንደ ጥሩ ነገር ቆሞ ያደርገዋል ይሄን ለመቀየር ሽንት ቤት መስራት እንዴት ስተት ይሆናል ሰው በክብር ያደርገው ያንን ነገር ተፈጥሮ አይኑ አይቀርም ግን በክብር ያደርገው ማለት እንዴት ስተት ይሆናል ኮይደር ማለት እሱ ነው እኛ ያፈረስንባቸው ሰፈሮች በቂ መብራት በቂ መጸዳጃ በቂ ፍሳሽ ማስወገጃ አልነበረም እዚህ እኛ ሰፈር አሁን ሰሞኑን የሚፈርሰው አካባቢ ሰው እዚህ ተቀምጦ ቡና እየጠጣ በአምስት ሜትር ውስጥ ካለምንም መሳቀቅ ሌላ ሰው ይጸዳዳል ይሄን ኑሮ ነው መቀየር የፈለግ ነው ኮይደር ያስፈልገናል ጥፋቱን ቀንሰን ድካሙን ቀንሰን ከስተት ተምረን ብንጠቀምበት ጥሩ ነው አንዳንዶች ለዲሞግራፊ ምናምን ብሎ ይናገራሉ ምን ያርጉ ይሄን ካልተናገሩ ሐሳብ የለ ግን እሺ አዲስ አበባ ዲሞግራፊ ነው ጅማስ አጋሮስ ጎንደርስ ሐረርስ ምን ዲሞግራፊው ይሄ ስራ ሁሉ ቦታ ነው ያለው የሆነ ሰፈር ቢሆን ኖሮ እሺ እንጠረጥራለን 30 40 ከተማ ያፈረሰ እየሰራ ባለበት ሁኔታ የማይሆን ስም ሰጥተን ለማት ከመነደናቅፍ ከቻልን ማገዝ ካልቻልን ደሞ ዝም ብለን መታዘብ ነው የሚሻለው ዓለም ላይ ብቸኝነት ሎኒነስ የሚባለው ነገር በጣም ከፍተኛ አደጋ የሆነ ነው አንዳንድ ነገራት እስከ ግማሽ ቢሊየን ብር ይመድባሉ ሰው ብቸኝነት ሱሳይድ ራሳቸውን ስለሚገሉ ከሰው ጋር የሚገናኙበት ነገር ለመፍጠር እድገት አንዱ በሽታው እሱ ነው ጉርብትና የለም በጋራ ቡና የለም በጋራ ሆነ የለም ሰው ብቸኛ አይሆንና አንደኛ መውረድ ይቀንሳል በኋላም ብዙ ሰው ራሱን ይገላል አሁን ፈጥራቸው ኢንፍራስትራክቸሮች ሰዎች በጋራ መኖር ለማዳቸው እንዲያድግ የሚያደርግ ነው ፓርክ ሲሰራ ኳስ ሜዳ ሲሰራ ይበልጥ ትውውቅ ይበልጥ ዝምድና ይኖራል ለምሳሌ የፓርላማ አባላት ቦሌ አካባቢ ወሎ ሰፈር አደባባይ አካባቢ የነበረው አፓርትመንት የምትኖሩ የፓርላማ አባላት ትናንት የነበረው ሰፈራችሁና የዛሬውን ተመልከቱት ልጆቻችሁ ቢያንስ ወጥተው ወክ የሚያደርጉበት ቦታ አልተፈጠረም ይሄ ነገር ጠቃሚ ነው ግድ የላችሁ ሁላችንም እንቃወም ከሆነ ልማትን አደገኛ ነው የሚሆነው
ጠቃሚ ነገር ነው። ስህተት ካለበት እናርመው። ሰዎች እኮ አገራቸውን የጋብቻ ቀለበት እያዋጡ ነው የገነቡት። እንኳን ጭቃ ቤት አፍርሰው የሚፈርስ ካለ እያፈረስን አገር መገንባት አለብን ለልጆቻችን። በዛ ሀሳቤ ካላየነው በቀር ነገር ሲጀመር ካደናቀፍን ችግር ነው። አሁን የገጠር ኮሪደር ተጀምሯል። ገጠር ኮሪደር በጣም ጠቃሚ ነገር ነው። እያንዳንዱ አርሶ አደር በጓሮ የተወሰነ ዶሮ፣ የሚታለብ ላም እንዲኖረው፣ ከመንገድ ጠጋ እንዲል፣ ቆርቆሮ አጥር እንዳያደርግ፣ ትራኮማው በሽታው ብዙ ነው በሚያንጸባርቅ ነገር በተፈጥሯዊ መንገድ አጥር እንዲያጥር፣ በተቻለ መጠን እርሻ እያደገ ስለሆነ አርሶ አደር ገቢው እያደገ ስለሆነ አርሶ አደር ታውቃላችሁ፣ ቆጣቢ ነው። ለክፉ ቀን ነው የሚለው። አርሶ እንኳን ዘርና በጎተራ ያስቀመጠውን የክፉ ቀን አይነካም፣ ይርበዋል እንጂ። ይሄ ልማድ ሀብቱ እያደገ ሲሄድ መጠቀም ላይ ችግር አለ፣ መደበቅ አለ፣ ማለማመድ አለብን። ቤቱን ጸዳ፣ ቀለም መቀባት እንችል፣ አልጋ እንዲተኛ፣ ከከብት ጋር እንዳያድር። በጣም ብዙ አርሶ አደር ቤት ውስጥ ከብት ያስተኛል። ይሄን ካልቀየርን እንዴት ብልጽግና ይመጣል? ለዚህ የተከበረው ምክር ቤት ቢያግዝ ጥሩ ነው። በጣም ብዙ ስራ ነው ያለብንና መደነቃቀፍ እንዳይሆን። ነገር ግን አንደኛ ጥናት ያስፈልጋል። ዘሎ ኮሪደር ትክክል አለም ጥናት እያጠኑ ስንት ሰው ነው በምን ያክል ሀብት መተካት ይቻላል እያሉ እያጠኑ መሄድ ያስፈልጋል። እየሞከር ነው፣ የሚጎል ካለ እንሞላበታለን። ሁለተኛ ውይይት ያስፈልጋል ከማህበረሰቡ ጋር። ለአንተ ነውና ማነጋገር አያስፈልገኝም ማለት አንችልም። አወያይተን አነጋግረን ነው የምንሰራው። ምክክር ያስፈልጋል። ሶስተኛ ካሳ መክፈል ያስፈልጋል። ከቻልን ቤት፣ ካልቻልን መሬት፣ በምንችለው ካሳ መክፈል ያስፈልጋል። ከቻልን ሰርተን እዛ እናስገባለን እንዳዋሬ፣ ካልቻል ብንወስደውም ሌላ ቦታ ካሳ እንከፍለዋለን። ይሄ ካልተሳካስ ቅሬታ የምናዳምጥበት ስርዓት አበጅተን ያልተመቻቸው ሰዎች ካሉ ቅሬታ እንዲያስደምጡ ደግሞ ችግራቸውን እንዲናገሩ ደግሞ እናመቻቻለን። ይሄ ሁሉ እንዲሆን እንዳያችሁ ኮሪደር ልማት ከፍተኛ አመራር ነው በየሰፈሩ ወርዶ የሚሰራው። አዲስ አበባ አስተባባሪ ኮሚቴ ተሰጥቶት ሰፈር፣ በክልል በዞን ለምሳሌ ኦሮሚያን ብንወስድ ያለው አስተባባሪ ቀጠና አለው። የጅማ ቀጠና፣ የወለጋ ቀጠና፣ የባሌ ቀጠና ተብሎ ተከፋፍሏል። አማራ ክልል ላይ እንደሱ ነው። የኔም የምክትል ጠቅላይ ሚኒስትሩም የክቡር አፈ ጉባኤው ዋና ስራ እነዚህ ኢኒሼቲቮች መልክ እየያዙ መሆናቸውን በየቀኑ ማረጋገጥ ነው። ለዚህ ነው በየመንገዱ ስንዞር የምታገኙ። ይሄን አድርገን ብንሰራ ጥሩ ነው። አሁን ጅማና ጎንደር ላይ እየመጣ ያለውን ለውጥ ሳይ መጠናከር አለበት ይሄ ነገር። ቆሻሻን ለአይን የማይመች አይነ ግቡ የሆነ ከባቢን መቀየር ለሁላችን ጠቃሚ ነው። ከኛ በላይ ልጆቻችን ጠቃሚ ነው። በዛ መንፈስ ብናይ ጥሩ ነው። ስራ ሲሰራ የሚበላሽ ነገር ደግሞ ካለ እየለቀምን ማስተካከል ያስፈልጋል። በዋዛ ይህን የሚያክል ልማት ሊመጣ አይችልም። አይታችኋል፣ አሁን ከቦሌ መገናኛ ያለውን መንገድ እስቲ ማታ ማታ ወክ አድርጉበት። በጣም እኮ የሚያስደስተው ግን እዛ ብቻ ሳይሆን በየከተማዎቻችን እንዲሆን ሰፋ አድርገን ማሰብና መስራት ይኖርብናል። እና ኮሪደር ልማት በጣም ከፍተኛ ውጤት እያመጣ ነው። ዓለም ደግሞ እየመሰከረ ነው። እኔ ያቃተኝ ነገር እንኳን መጥቶ ያየ ሰው ሄጄ የማገኘው ሰው በሙሉ ይጠይቀኛል። ይሄን ብር ከየት መጣ? ነዳጅ አላችሁ ወይ? በሶስት ወር በስድስት ወር የማያነሳ ሰው የለም። እና እባካችሁን እናንተም ብታግዙን ጥሩ ይሆናል። እንፍጠን፣ ኋላ ቀርተናል። ጊዜ እንዳያመልጠን አብረን ብንተጋ ለማለት ነው። የመጨረሻው ዲፕሎማሲን በሚመለከት የኢትዮጵያ ፖሊሲ እና ፕሪንስፕል ከተቻለ ከሁሉም ጋር በሰላም መኖር፣ ከሁሉም ጋር በትብብር መኖር፣ ከሁሉ ጋር ሰጥቶ በመቀበል መርህ መኖር ነው። ከሰላም ትርፋማ ስለምንሆን መጀመሪያ ብሔራዊ ጥቅማችን ዲፋይን አድርገናል። አንድ፣ ሁለት፣ ሶስት ብሔራዊ ጥቅማችን ነው። የእናንተ ምንድን ነው? እንዴት እንተባበር? በሚል ሂሳብ ነው የምንሰራው። ከዚህ ቀደም ደሃ ናቸው፣ በውስጣቸው ችግር አለባቸው፣ ፍላጎታቸውን እንዳሻቸው አያደርጉም ብሎ የሚያስቡ
ከባቢዎች ካሉ አሁን መጣረም አለባቸው። ኢትዮጵያ የአፍሪካ ፓወር ሃውስ ናት። ጥያቄና መልስ የለውም። ትበለጽጋለች የራሷን ብቻ ሳይሆን የዚህን ኮንቲነንት ችግርም ለመፍታት ከፍተኛ ሚና ትጫወታለች። ይሄን አስቦ ነው ኢትዮጵያ ጋር መነጋገር እንጂ እንደው ገፋ ገፋ አይሆንም ማንንም ቢሆን ማለት ነው። አናንቁ አራክሶ ምናምን ደሃናቹ አትችሉ ምናምን እንደዛ አይሰራም። ለምሳሌ ስንዴ በጣም ያደገ ሲመጣ ስንዴ ያለማ የሚለውን እናንተውስ ለመክተት ከዩክሬን ስንዴ ኢትዮጵያ መጣ የሚል ዜና ባስቸኳይ ዓለም ሁሉ ይናገራል። እየነገሩን ያሉት ተረጋጉ ነው። አንረጋጋም፣ ፈጥነን ለማለን። ያን ስብከትማ ሰምተን ኖርን እኮ። አሁን በቃ ደህነት አስጠላንኛ፣ መለወጥ እንፈልጋለን። የሚችል ያግዘን፣ የማይችል ደግሞ አይረብሸን። ይሄን ቢሆን የተከበረው ምክር ቤት መገንዘብ ያለበት ነገር መርከብ በዙሪያው ባለ ውሃ፣ በዙሪያው ባለ ባህር፣ በዙሪያው ባለ ውጽውጽታ አይሰምጥም። መርከብን የሚያሰምጠው ውሃ መርከብ ውስጥ መግባት ሲጀምር። እኛ ኢትዮጵያውያን ሰላም ወዳድ የጋራ ህልም ያለን ኢትዮጵያን የምናስቀድም ኢትዮጵያ ከፓርቲ በላይ ኢትዮጵያ ከክልል በላይ ኢትዮጵያ ከሰፈር በላይ ከሆነችልን ማንም ሰው ኢትዮጵያን በኃይል ማንበርከክ አይችልም። አሁን ግን ያለው ሁኔታ ቅድም አልፌው ነው እንጂ እንቃወማለን እንታገላለን የሚሉ ሰዎች በሚያሳዝን ሁኔታ ከጠላት ጋር ይሰራሉ። ለጠላት መረጃ ይሰጣሉ፣ የጠላት ሚሽን ተቀብለው ያስፈጽማሉ። ኢትዮጵያውያን ከዚህ መቆጠብ አለብን። እኛ የጠላት መሳሪያ መሆን የለብንም። ለሀገር ልማት ብልጽግናና ሰላም በጋራ የምንሰራ መሆን አለብን። ኤምኦዩ በሚመለከት ቻይና በሚመለከት ለተነሳው ጉዳይ እኛ ከቻይና ጋር በጣም ሰላማዊ እና በትብብር ላይ የተመሰረተ ወዳጅነት አለን። ኢኳሊ ከአሜሪካ ጋር በጣም ሰላማዊ ወዳጅነት የተመሰረተ ዝምድና አለን። ለምሳሌ ኢኮኖሚክ ሪፎርም ስንሰራ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጣሊያን በጣም አግዘውናል። የክሬዲተርስ ኮሚቴ የሚባለውን ኮቼር የሚያደርጉት ፈረንሳይ እና ቻይና ናቸው። በጣም አግዘውናል። እኛ የዚህኛው ክላስ የዛኛው ክላስ፣ የዚህኛው ጎራ የዛኛው ጎራ ተሰላፊ አባል አይደለንም። እኛ የኢትዮጵያ ሕልም ተሰላፊ አባል ነን። ለኢትዮጵያ ሕልም የሚመች ማንኛውም አገር ጋር እንሰራለን። ከማንም ጋር እንለጠፍም፣ ከማንም ጋር ሆነን ማንን አንወቅስም። ሰላም ማምጣት ከቻልን እናግዛለን። ልማታችን የሚያግዙ ካሉ አብረን እንሰራለን። ከምዕራቡም ከምስራቁም ያለን ግንኙነት ሰላማዊና በሰጥቶ መቀበል መርህ ላይ በናሽናል ኢንትረስት ላይ ቤዝ ያደረገ ነው። በዛ መንፈስ ቢታይ ጥሩ ነው። የትኛውም የምናገለው የምናቅፈው አካል እንዳለ ተደርጎ ባይሳል። ሁሉም ሀገር አግዞን ከችግር እንዲያወጣን በትብብር እየሰራ ነው። በተለይ መካከለኛው ምስራቅ ቅድም እንደተነሳው መካከለኛው ምስራቅ ላይ ኢትዮጵያ ስትከተል የነበረው ፖሊሲ ኮምፕሊትሊ ስህተት ነው። በሁሉም መመዘኛ ቅርብ ጎረቤት ከፍተኛ ሀብት ያለበት ልጆቻችን እየሄዱ ግርድና የሚቀጠሩበትን ቦታ ኢግኖር አድርገን ሌላ ቦታ መሄድ አንችልም። ከእነሱ ጋር ጠንካራ ሪሌሽንሺፕ መፍጠር አለብን። ባህል፣ ቋንቋ፣ እምነት ያሳስረናል በብዙ መንገድ። እውነት ለመናገር መካከለኛው ምስራቅ ለኢትዮጵያ እድገት እያደረጉ ያሉትን አስተዋጽኦ የሚያክል የሚያደርግም ሀገር የለም፣ በፋክትም ከታየ ማለት ነው። እና እዛ መልቲላተራል ተቋም መግባት ብቻ ሳይሆን ከአረብ ሀገራት ጋር ያለንን ዝምድና በደንብ መመርመርና ጠንካራ ወዳጅነት መፍጠር ያስፈልጋል። ዓለም ከነሱ ጋር እየተራኮተ እየተረባረበ እኛ ተደብቀን እዚህ ብንኖር ኪሳራ እንጂ ጥቅም የለውም። ገንዘብ አላቸው፣ እውቀት አላቸው፣ ልምድ አላቸው፣ ቅርብ ናቸው፣ ገበያችን ናቸው፣ ለልጆቻችን የስራ ቦታ ናቸው። በዚህ ስፕሪት ነው እየተሰራ ያለው። የተባሉ ተቋም ውስጥም ንግግር ጀምረናል። ሌሎች ተቋማትም አረብ ሊግን ብናገኝ እንገባለን። ስለማይፈልጉን ነው እንጂ እንገባለን። በገባንበት ቦታ ድምጻችን እናሰማለን። እያየነው ነው እኮ እኛ ሳንኖር ስንቀር ምን እንደሚሰራ እኮ አየነው። አሁን ብሪክስ ሲባል አቅላችሁ እንዳታዩት፣ አንዳንዶች እንደሚያዩት አይደለም። በጣም በጣም ጠቃሚ ነገር ነው። ሁሉ ይቅር፣ እኛ ዘራፊ አይደለንም። እኛ የሰው ነገር አንገድብም ብለን መናገር በራሱም ትልቅ ጥቅም አለ። ለምሳሌ
ከሶማሊላንድ ጋር የነበረን ኤምኦዩ ኢትዮጵያ የሶማሌን ግዛት ልትወስድ ተስማማች የሚል ናሬሽን ነው መፍጠር የተሞከረው። እኛ ግን ከሶማሊላንድ ጋር ስንፈራረም 99 አመት እንኳን ብለናቸው እንቢ ብለው የ50 አመት ሊዝ ነው የፈረምነው። እንዴት ነው የ50 አመት ሊዝ መሬት መቀማት የሚሆነው? ብዙዎች እኮ 50 አመት አትፈርሙ 100 መሆን አለበት ሎንግ ተርም ኢንቨስትመንት ነው ይያሉ 100 ስላልተሳካ ለ50 አመት ነው ሶማሊላንድ ጋር ተፈረምነውኛ። ግን የሚባለው ኢትዮጵያ ልታስፋፋ ነው አይደለም? በስልጣናው ላይ አንስቻለሁ እዛ ያልነበራችሁ ሰዎች እኛ ከሶማሊያ ቀጥሎ ዘ ሰከንድ ቢገስት ሶማሊ ፖፑሌሽን ያላት ሀገር ናት ኢትዮጵያ። ወንድሞቻችን ናቸው። ከሶማሊ ጋር ምንም አጀንዳ የለንም እኛ። እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። ከምጽዋ እስከ ሶማሌ 5000 ኪሎ ሜትር ነው ሲሾሩ፣ ትልቅ ሀብት ነው። ልናለማው አልቻልንም። ሌሎች ናቸው ከሌላ ቦታ መጥተው እንደፈለጉ የሚያደርጉት። ትንሽ የአክሰስ ጋራንቲ ስጡን። እኛ ከፈረስን ሁላችሁ ጠፋላችሁ። ትልቅ ስለሆነ ጥያቄያችን ይሄ ነው። ይሄ ጥያቄ የገባቸዋሉ ያልገባቸዋሉ እንዲገባቸው የሚጠይቋሉ። የእኛ ስራ ማስረዳት ነው። ከኤርትራም ይሁን ከጅቡቲም ይሁን ከሶማሌም ይሁን ከኬንያም ይሁን ለኢትዮጵያ የሚያዋጣት ሰላማዊ ጉርብትና ነው። ለኢትዮጵያ የሚያዋጣት በሰላም በሰጥቶ መቀበል አብሮ ማደግ ነው። ጥንቃቄ የሚያስፈልገው ግን ከእንግዲህ በኋላ ኢትዮጵያን ኤክስትራክት እያደረጉ ኢትዮጵያን በእንትን ሰፈር እያባሉ መኖር አይቻልም። እንደዛ አይቻልም። ኢትዮጵያን አክብሮ የኢትዮጵያን ጉርብትና ወዶ ከኢትዮጵያ የሚደረግ ጥቅም ማንኛውም ነገር ካለ በደስታ ችግር የለው። በምዝበራ ግን መሆን የለበትም። ከዚህ ውጪ ከምዕራቡም ከምስራቁም ተባብረን ሀገር መገንባት ነው የምንፈልገው። እኛ ቅጥረኞች አይደለንም። ለሆነ ግሩፕ ተቀጥረን በስሙኒ ተገዝተን የሆነ ግሩፕ አጀንዳ የምናራግብ ቅጥረኞች ሳንሆን አርበኞች ነን። ኢትዮጵያ መገንባት እንፈልጋለን። ይሄን አምኖ ያከበረ ማንም ሀገር በከፍተኛ ደስታ አብረን መስራት እንፈልጋለን። አሁን ከኤርትራ ጋር አንዳንድ ወሬ ይነሳል። እንፈልገው ሰላም ነው። ከዛ የከፋ ነገር ካልመጣ በስተቀር በእኛ ኢኒሼቲቭ በኤርትራ ወንድሞቻችን ላይ ምንም ነገር አይፈጸምም። ጅቡቲ እንኳን እኛ ልንረብሽና ልነካቸው ቀርቶ የሚነካቸውም ካለ አንቀመጥም። እነሱ ከተነኩ እኛ የለንም። ሶማሌ በሺ የሚቆጠር ሰው ነው እኮ የሞተብን። በሺ የሚቆጠር ሰው እኮ ነው የሰዋ ነው ለጋራ ሰላም ብለን። አሁን የምንፈልገው እሱ ነው። ሶማሌ አካባቢ መስከን፣ መረጋጋት፣ ናሽናል ኢንትረስት ማስቀደም እንዲችሉ ጊዜ ሰጥተናል። እንታገሳለን። ቀልብ እንዲገዙ ሰብር እንዲያደርጉ እንታገሳለን። ግን ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር አክሰስ ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ አመሰግናለሁ። በዚህ ጉዳይ ሻይ ምናደርግ ምን ደብቅ ይመስለው ካለ ተሳስተዋል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ ሪሶርስ ነው። በማንኛውም ህግ፣ በማንኛውም ያገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ህዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ እውነት ስለሆነና ራሽ ሎጂካል ነገር ስለሆነ ይሄን አስታኮ ግን ነገ ውጊያ ይነሳል ብሎ የሚያስቡ ሰዎች አንዋጋም። ከማንም ጋር መዋጋት ፍላጎት የለም። ሁለተኛ ጉዳይ ኢትዮጵያን ሊወሩ ይችላሉ ሀገራት የሚል ስጋት ያለባቸው ሰዎች አልፎ አልፎ ስለሚነሱ ኢትዮጵያን ማንም ሰው ዛሬ በኃይል መውረር አይችልም። ማንም ለመመከት የሚያስችል በቂ አቅም አለን። በቂ ስንገዛ ስንሸምት የነበርንባቸውን በውጊያ ክፍተት የገጠሙን ነገሮች ማምረት ጀምረናል። እናመርታለን። ሰው አለን። ጀግኖች ነን። ሰው አነካም። ከነኩን ግን ለማንም አንመለስም። ስጋት የለብንም።
በአጼ ምኒልክ ዘመነ መንግስት ብዙም አቅም ባልነበረበት ኢትዮጵያን አባቶቻችን አድዋ ላይ ሄደው አሸንፈው ነጻነት ማስከበር ከቻሉ ዛሬማ ያኔ እኮ 5 ሚሊዮን ነው፣ ዛሬ እኮ 120 ሚሊዮን ነው። የጀግነት ደሙ ደግሞ እንዳለ ነው። ነስጋት አይግባችሁ። ማንንም ቢመጣ አሳፍረን መልሳለን፣ ማንንም ግን አንነካምኛ። በዛ ሐሳቤ መታሰብ አለበት። ልማት፣ የውጭ ኢንቨስትመንት፣ ትብብር እንዲመጣ ያስፈልጋል። ህዳሴ በሚመለከት እውነት ለመናገር ለግብጽ ለሱዳን ትልቅ ድል ነው። ስጋት ነበረ፣ ውሃው ሲያዝ ችግር ሊያጋጥም ይችላል የሚል ስጋት ነበር። እንደምታዩት ውሃው ይዘናል። ግድቡ እኮ በነገራችን ላይ አሁን ድልድዩ ታውቃለች፣ ከላይ ያለው ድልድይ ተገጥሟል። ውሃ ይዘናል፣ ግድቡ አልቋል። ምንም አይነት ችግር በታችኛው ተፋሰስ ሀገራት አልገጠመም። ምናልባት ግን ነገ ግብጽ ወይ ሱዳን የሆነ የውሃ ችግር ቢያጋጥማቸው ስላለን ልለቅላቸው እንችላለን። ባይኖርም ምን እናደርጋለን? አሁን ስላለን ሲቸገሩ ማየት አንችልም። ወንድሞቻችን ናቸው፣ እናግዛለን። በዚህ ረገድ ኢትዮጵያ ሙሉ ኮሚትመንት አላት። ማንንም መጉዳት አትፈልግም። ኢትዮጵያ ለመልማት የምታደርገውን ጥረት ግን ማንም ማቆም አይችልም። ተሞከረ እኮ። በነገራችን ላይ የተከበረው ምክር ቤት ህዳሴ ግድብ ባለፉት 5 ዓመታት አሁን ያለበት ደረጃ እንዲደርስ ያዋጣችሁት ገንዘብ ብቻ ሳይሆን በሺ የሚቆጠር ሰው ገብረናል። ያላስታጠቁብን እኮ የለም። ተዋክተን ነው የሰራ ነው። ማቆም አይቻልም ማለት ነው። በገንዘብ አይቻልም፣ በፕሮፓጋንዳ አይቻልም፣ በጦርነት አይቻልም፣ ወደፊትም አይቻልም። የምንፈልገውን ነገር ልክ እንደ ህዳሴ በእኛ ጉልበት በእኛ አቅም በሰላማዊ መንገድ እናሳካለን። ማንም ላይ ጦር የመስበቅ ፍላጎት የለንም። ማንም ኢትዮጵያን እንዲደፍር ግን አንፈቅድም። አመሰግናለሁ። ክቡር ጠቅላይ ሚኒስትር ለቀረቡላቸው ጥያቄ በቂ ምላሽና ማብራሪያ የሰጡ ስለሆነ ሞሽኑን ወደ ማጽደቅ እንሄዳለን። ባለፈው በሁለተኛው መደበኛ ጉባኤያችን በክቡር ፕሬዚደንቱን መክፈቻ ንግግር ላይ ሞሽን መቅረቡ ይታወሳል። አሁን ውይይት ከተካሄደ በኋላ ሞሽኑ የሚጸድቅ ስለሆነ ሞሽኑ ወደ ማጽደቅ እንሄዳለን። በዚህ መሰረት የክቡር ፕሬዚደንት የመክፈቻ ንግግር አስመልክቶ የቀረበው የድጋፍ ሞሽን ውሳኔ ቁጥር 2/2017 ሆኖ መጽደቁን የምንደግፍ። አመሰግናለሁ። ተቃውሞ? እሺ፣ ድምፅ ታቅቦ። እሺ፣ የክቡር ፕሬዚደንት መክፈቻ ንግግር አስመልክቶ የቀረበው የድጋፍ ሞሽን ውሳኔ ቁጥር 2/2017 ሆኖ በሁለት ተቃውሞ በአብላጫ ድምፅ ጸድቋል። ክቡር ጠቅላይ ሚኒስትር እናመሰግናለን። የምክር ቤቱ ሶስተኛ መደበኛ ስብሰባ በዚህ ያበቃል።